ጤነስጥልን ሰበር ዜና ስዩ መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋ አያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ገልጸዋል አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋልም ብለዋል የጁንታው ቡድን ትግሉ ጀምሮ በስልጣን ላይ ያለ ኢትዮጵያዊም ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ አገርን የመበታተንና የማተራመስ ስትራቴጂ ነድፎ የማያሸንፈውንና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየም ጠቁመዋል ከዚህ ተግባሩ ሊቆጠብም ሆነ ከትናንት ሊማር ያልቻለው የጁንታ ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው እሳት በመለብለብ ላይ እንደሚገኝም አረጋግጠዋል የጁንታ ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀለ በተካሄደው ዘመቻና ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ቢለመኑም በማናለብኝነትና ትቤተኝነት እምቢ በማለት ወደ ጫካ መግባታቸውን ብርጋዴር ጀኔራል ተስፋዬ አስታውሰዋል በድጋሚም የሀገር መከላከያ ሰራዊት የሀገር ሽማግሌዎች ጭምር በመላክ እጅ እንዲሰጡ ትጥቅ እንዲፈቱና ጉዳያቸው በህግ እንዲታይ ቢያስጠይቅም አሻፈረኝ ብለውና የያዙትን የጥበቃ ኃይል በመተማመን እንዲሁም ተመልሰን እንነሳለን በሚል የድሮ ብሂል ተሳስተው ያለ እድሜያቸው። በዱር በገደሉ ተሸሽገዋል ብለዋል ዋሻዎችን በመጠቀምም ከጀግናው የሀገር መከላከያ ሰራዊታችን እየታውጭ ለመሆን ጥረት በማድረግ ላይ ናቸው ሲሉም ገልጸዋል ሆኖም ደከመኝ ሰለቸኝ የማይለው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬ ዕለት በጋራ ባደረጉት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስመታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛ የጁንታው አመራሮች ከጥበቃ ኃይላቸው ጋር በነበረው የተኩስ ልውውጥ በውጊያ ላይ ከነ ጥበቃዎቻቸውና የጥበቃ ወታደራዊ አጋሮቻቸው ጋር መደምሰሳቸውን ገልጸዋል እነዚሁ በነበረው ውጊያ ከጥበቃዎቻቸው ጋር አብረ የተደመሰሱት የጁንታው አመራሮች አንድ አቶ ስዩም መስፍን የቀድሞም የውጭ ጉዳይ ሚኒስትር የነበሩ እንዲሁም ውጊያውን የመሩና ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ያዘዙ በመጨረሻ በሰራዊቱ ላይ ውጊያ እንዲከፈት ትእዛዝ የሰጡ ሁለት አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ ሶስት አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ አራት ኮሎኔል ኪሮስ ሃጎስ ከመከላከያ የከዳ ከነጥበቃዎቻቸው ተደምስሰዋል በሌላ በኩል በቆጥር ስር የዋሉ ወታደራዊና የክልል አመራሮች አንድ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ ሁለት ኮሎኔል ፍሳ ብርሃኔ ከመከላከያ የከዳ ሶስት ኮሎኔል ዘርአ ብሩክ ታደሰ ከመከላከያ የከዳ አራት ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ አምስት አቶ መብርሃቶም ክንዲ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር ውለዋል የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋ ያያሌው ባስተላለፉት መልእክት አሁንም በየዋሻው የተደበቁ የጁንታ ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪም አቅርበዋል ትርጉም ለሌለው ጁንታ ጠባቂ በመሆን ውድ ህይወታችሁን አትገብሩ ከቻላችሁ ይዛችኋቸው ካልቻላችሁ በሰላማዊ መንገድ ለሰራዊት እጅ እንድትሰጡ ጥሪ ያቀርባለው ብለዋል በሀገር ውስጥና በውጭ የሚኖሩ አንዳንድ የትግራይ ተወላጆች ጁንታው ተመልሶ ይመጣል በሚል ያላቸው ግምት የተሳሳተና የጁንታው ቡድን ዘመን ያከተመ መሆኑን አውቀው ከሀገራቸውና ከትግራይ ክልል ጊዜያዊ ሽግግር መንግስት ጎን በመሆን ትግራይን እንዲያደራጁ እንዲያለሙና መላ ህዝብም የጀመረውን ድጋፍ አጠናክሮ እንዲቀጥል ለኢዚያ በሰጡት ቃል ጥሪያቸውን አቅርበዋል ጤነስጥልን ሰበር ዜና ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋ አያሌው ጀግናው የሀገር መከላከያ እና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ገለጹ አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋልም ብለዋል የጁንታው ቡድን ከጥጥቅ ትግሉ ጀምሮ በስልጣን ላይ ያለ ኢትዮጵያዊ ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ አገርን የመበታተንና የማተራመስ ስትራቴጂ ነድፎ የማሸንፈውንና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየም ጠቁመዋል ከዚህ ተግባሩ ሊቆጠብም ሆነ ከትላንት ሊማር ያልቻለው የጁንታ ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው እሳት በመለብለብ ላይ እንደሚገኝም አረጋግጠዋል የጁንታው ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀለ በተካሄደው ዘመቻና ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ቢለመኑም በማናለብኝነትና ትቢተኝነት እምቢ በማለት ወደ ጫካ መግባታቸውን ብርጋዴር ጀኔራል ተስፋዬ አስታውሰዋል በድጋሚም የሀገር መከላከያ ሰራዊት የሀገር ሽማግሌዎችን ጭምር በመላክ እጅ እንዲሰጡ ትጥቅ እንዲፈቱና ጉዳያቸው በህግ እንዲታይ ቢያስጠይቅም አሻፈረኝ ብለውና የያዙትን የጥበቃ ኃይል በመተማመን እንዲሁም ተመልሰን እንነሳለን በሚል የድሮ ብሄል ተሳስተው እድሜያቸው በዱር በገደሉ ተሸሽገዋል ብለዋል ዋሻዎችን በመጠቀምም ከጀግናው የሀገር መከላከያ ሰራዊታችን እይታ ውጭ ለመሆን ጥረት በማድረግ ላይ ናቸው ሲሉም ገልጸዋል ሆኖም ደከመኝ ሰለቸኝ የማይለው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬ ዕለት በጋራ ባድረጉት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስመታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛ የጆንቶ አመራሮች ከጥበቃ ኃይላቸው ጋር በነበረው ተኩስ ልውውጥ በውጊያ ላይ ከነ ጥበቃዎቻቸውና የጥበቃ ወታደራዊ አመራሮቻቸው ጋር መደምሰሳቸውን ገልጸዋል እነዚህ በነበረው ውጊያ ከጥበቃዎቻቸው ጋር አብሮ የተደመሰሱት የጁንቶ አመራሮች አንድ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ እንዲሁም ውጊያውን የመሩና ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ያዘዙ በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ትእዛዝ የሰጡ ሁለት አቶ አስመላሽ ወልደ ስላሴ የጆንታው ከፍተኛ የፖለቲካ አመራር የነበሩ ሶስት አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ አራት ኮሎኔል ኪሮስ ሃጎስ በመከላከያ የከዳ ከነጥበቃዎቹ ተደምስሷል በሌላ በኩል በቁጥር ስር የዋሉ ወታደራዊና የክልል አመራሮች አንድ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ ሁለት ኮሎኔል ፍሳ ብርሃኔ ከመከላከያ የከዳ ሶስት ኮሎኔል ዘርአ ብሩክ ታደሰ ከመከላከያ የከዳ አራት ኮማንደር ገብረ ኪዳን አስገዶ የልዩ ኃይል ክፍለ ጦር አዛዥ የነበረ አምስት አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር ውለዋል የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋያ ያያለው ባስተላለፉት መልእክት አሁንም በየዋሻው የተደበቁ የጁንታ ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪ አቅርበዋል ትርጉም ለሌለው ጁንታ ጠባቂ በመሆን ውድ ህይወታቸውን አትገብሩ ከቻላቸው ይዛቸዋቸው ካልቻላቸው በሰላም እጅ እንድትሰጡ ጥሪ አቀርባለሁ ብለዋል በሀገር ውስጥና በውጭ የሚኖሩ አንዳንድ የትግራይ ተወላጆች ጁንታው ተመልሶ ይመጣል በሚል ያላቸው ግምት የተሳሳተና የጁንታ ቡድን ዘመን ያከተመ መሆኑን አውቀው ከሀገራቸውና ከትግራይ ክልል ጊዜያዊ ሽግር መንግስት ጎን በመሆን ትግራይን እንዲያደራጁ እንዲያለሙና መላው ህዝብም የጀመረው ድጋፍ አጠናክሮ እንዲቀጥል ለኢዚያ ጥሪ አቅርበዋል